ሰላም ለእናንተ ይሁን ቅዱሳን ባለም ዙሪያ ያላችሁ የጌታ መንፈስ የእግዚአብሔር ሰላም የእግዚአብሔር ፍቅር በእናንተ ላይ ይሁን ባርካችኋለሁ በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ተባረኩ ዘራችሁ ይባረክ የነካችሁት ይባረክ ያያችሁት ይባረክ የተናገራችሁት ይሁንለት በኢየሱስ ክርስቶስ ቃላችሁ ይጽናላችሁ ባላችሁበት የእግዚአብሔር እጅ ከእናንተ ጋር ይሁን መንፈስ ቅዱስ ባንተ ላይ ባንቺ ላይ ይመጣል በእኔ ላይ ይመጣል ዛሬ ሃሌሉያ ሃሌሉያ ኢየሱስ ክርስቶስ ጌታ ሪቫይቫል ይሆን ሪቫይቫል ይሆን የመንፈስ ቅዱስ እንቅስቃሴ ይጀምራል ኦ ሃሌሉያ ጥንት በአባቶቻችን ዘመን የነበረ ዛሬም ይኖራል ነገም ይኖራል ባለፈው የሰራ ዛሬም ይሰራል ነገም ይሰራል ሃሌሉያ መንፈስ ቅዱስ አንተ እግዚአብሔር ነህ ጥንትም የነበረ ዛሬም ትኖራለህ ዘላለማዊ ነህ ዘላለማዊ ነህ መንፈስ ቅዱስ አንተ እግዚአብሔር ነህ ጥንትም የነበረ ዛሬም ትሰራለህ ዘላለማዊ ነህ ዘላለማዊ መንፈስ ቅዱስ አንተ እግዚአብሔር ነህ ጥንትም የነበረ ዛሬም ትሰራለህ ዘላለማዊ ነህ ዘላለማዊ እውነት ነው የጌታ መንፈስ ባለበት በዛ አርነት አለ የጌታ መንፈስ ወገኖች ሪቫይቫል የሚሆንበት ሰዓት ቢሆን አሁን ነው ኢየሱስ ክርስቶስ ይያደናል ሃሌሉያ መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል በሐዋርያ ሥራ ምዕራፍ 2 ከቁጥር 17 ጀምሮ ሐዋርያ ጳውሎስ በመንፈስ ቅዱስ ተሞልቶ እንደዚህ አላቸው እነሆ እነዚህ ሰዎች የሰከሩ አይደለም ምክንያቱም ታሪኩ ምንድነው ባላምሳይ ተባለ የአይሁድ ባህል በነበረበት ጊዜ የእግዚአብሔር መንፈስ ሃሌሉያ ትልቅ የሆነ ፕሮግራም አዘጋጅቶ ነበር ይሄም ደግሞ ከዓለም ዙሪያ ሰዎች ሁሉ እንዲመጡ እንደገናም ደግሞ በዛ በዓልን እንዲያደርጉ በዛ በዓል ደግሞ እሱ ደግሞ የሚያስደንቅ ክብሩን ሊገልጥ እግዚአብሔር ወዶ ለስጋ ለባሽ ሁሉ ታሪክ ሊሰራ እነሆ የመጀመሪያው ሪቫይቫል እግዚአብሔር በኢየሩሳሌም ይጀምር ዘንድ ከዛም ይሁዳና ሰማርያን ከዛ እስከ ምድር ዳርቻ እስከኔና እስከናንተ ድረስ እስኪደርስ ድረስ የእግዚአብሔር መንፈስ የሚወርድበት ሰዓትና ፕሮግራም ተዘጋጀ የጌታ ስም የተባረከ ይሁን ሰዎች ሁሉ ከሊቢያ ከግብጽ ሄደዋል ሰዎች ከሮም ሄደዋል ሰዎች ከሶሪያ እነሆ ከአሞን ከሞአብ ሄደዋል ከዮርዳኖስ እነሆ ከሶዶማያ እነሆ ከተለያዩ አህጉራት ሁሉ መጥተዋል ከአውሮፓ መጥተዋል ከተለያየ መጥተዋል እነሆም ደግሞ ከቱርክ መጥተዋል ከተለያየ ዓለማት አረብ ሀገር መጥተዋል ከተለያየ ኤዥያ መጥተዋል ከተለያየ አውሮፓውያን ሀገር መጥተዋል ከተለያየ አፍሪካ ሀገር መጥተዋል ግን በተሰበሰቡበት ጊዜ ሃሌሉያ የጌታ መንፈስ ጌታ ኢየሱስ ክርስቶስ ለሐዋርያቶች እንደተናገረው እነሆ እኔ ሄዳለሁ ከአባቴ ዘንድ ደግሞ መንፈስ ቅዱስ ደግሞ እነሆ እኔን ወክሎ ይመጣል እነሆ አባቴ ስለኔ እነሆ ደግሞ ይልካል መንፈስ ቅዱስ እነሆ እሱ በመጣ ጊዜ እርሱ ስለኔ ይመሰክርላችኋል እናንተም ከኔ ጋር ኖራችኋልና ደግሞ ትመሰክሩልኛላችሁ እንዳለ ጌታ ኢየሱስ ልክ ሐዋርያቶች እነሆ ተጠብቀውት ነበርና ከዚህ እንዳትንቀሳቀሱ ከኢየሩሳሌም እንዳትወጡ ብሎ እንዳዘዛቸው በኢየሩሳሌም 120 ሆነው ያመለኩ እየጸለዩ ያሉ ድንገት ሃሌሉያ ከ10 ቀን በኋላ የእግዚአብሔር መንፈስ እየጮኸ ከሰማያት መጣ የእግዚአብሔር ስም የተባረከ ይሁን ስለዚህ እነሆ ከዓለም ዙሪያ ተሰብስበው እየጸለዩ ሳለ በመቅደስ ላይ ይሄ ጮኸት በመጣ ጊዜ ይሄ ትልቅ አውሎ ነፋስ የመሰለ ድምጽ በሰሙ ጊዜ ልክ እንደ አውሎ ነፋስ ይላል መጽሐፍ ቅዱስ ሲናገር ባላምሳ ቀን የተባለው ቀን በደረሰ ጊዜ ነው የሚሉት ታሪኩ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል እነዚህ 120 ሰዎች ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምጽ መጣ ተቀምጠው የነበሩበትን ቤት ሁሉ ሞላው እንደ ልሳን እንደ እሳት የተከፋፈሉ ልሳኖች ታዩአቸው ይላል በእያንዳንዳቸው ላይ ደግሞ ተቀመጡባቸው በሁሉም መንፈስ ቅዱስ ሞላባቸው መንፈስ የሚናገሩ ዘንድ እንደተሰጣቸው በሌላ ልሳኖች ይናገሩ ጀመር ሰዎች ካሁን በፊት ተናግረውት በማያውቁ ቋንቋ ሃሌሉያ ጌታ መንፈስ ቅዱስ በወረደባቸው ጊዜ በእነሱ ላይ እነሆ እሳት ይታይ ጀመር በራሳቸው ላይ ከዚህ የተነሳ መንፈስ ቅዱስ ተሞሉ ከዚህ የተነሳ በአዲስ ቋንቋ ተናገሩ ከዛ በኋላ ይሄ ከዓለም ዙሪያ ተሰብስበው የመጣው ህዝብ ሁሉ አሕዛብም ሆነ የእስራኤል ወገን ሁሉ ተሰብስቦ እነዚህን ሰዎች ለማየት መጣ ያንን ስፍራ ሄጄ አይቻለሁ እና አንድ የእግዚአብሔር ሰው እዛ ወስዶ አሳይቶኛል ፓስተር ብርሌ ይባላል በዛ በኢየሩሳሌም ከሄዳችሁ ታገኙታላችሁ መልካም ሰው ነው ብዙ ቅዱሳን ወንድሞች እህቶች አሉ እና እዛ ቦታ ገና ስገባ የእግዚአብሔር መንፈስ በእኔ ላይ ወረደ ክብር ለጌታ እንዲያውም ትንቢት አመጣሁለት
የእግዚአብሔር ስም የተባረከ ነው። አሁንም ስኪል ነው የጌታ መገኘት አለበት። ሃሌሉያ! ለምን? ለዓለም ሁሉ የወረደበት ታላቅ የሆነ እሳት፣ ታላቅ የሆነ ክብር፣ ታላቅ የሆነ ድምፅ የተሰማበት ከሰማይ ሰማያት ከአብ ዘንድ ከዙፋኑ የተላከ የእግዚአብሔር መንፈስ ሃሌሉያ! እነሆ እሳት ሆኖ መጣ፣ እነሆ ክብር ሆኖ መጣ፣ ሞገስ ሆኖ መጣ፣ ሊባርካቸው ሊያሰፋቸው፣ እነሆ ዳርቻቸው ሊያሰፋ፣ የጌታ መንፈስ የእግዚአብሔር መንግስት ሊያሰፋ፣ የኢየሱስ ክርስቶስ ስም ሊያገን፣ እነሆ የሙታን ትንሣኤ ኃይል፣ እነሆ የትንሣኤውን ኃይል ሊገልጥላቸው የእግዚአብሔር መንፈስ ከባሪያዎቹ ጋር መጣ። መንፈስ ሞላባቸው። ከዛ በኋላ በልሳን ተናገሩ ይላል። ከዛ በኋላ ከሰማያት በታች ካሉ ህዝቦች ሁሉ በጸሎት የተጉ አይሁድ ሁሉ በኢየሩሳሌም ይኖሩ ነበር ይላል። ይህ ድምፅ በሆነ ጊዜ ህዝብ ሁሉ ተሰበሰበ፣ እያንዳንዱ በየገዛ ቋንቋው ይናገሩ ይሰማ ነበር ይላል። ከዛ በኋላ ነው ጴጥሮስ ሲናገር፣ እነሆ እግዚአብሔር እንደዚህ ይላል፣ በመጨረሻው ቀን እንደዚህ ይሆናል፣ ስጋ ለበሰ ሁሉ ከመንፈስ ያፈሳለሁ። ወንዶች ሴቶች ልጆቻቸው ትንቢት ይናገራሉ፣ ጎበዞች ራእይ ያያሉ፣ ሽማግሌዎች ህልም ያልማሉ። ደግሞ በዛች ወራት በወንዶች በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢት ይናገራሉ፣ ድንቆች በላይ በሰማያት ምልክቶች በታች በምድር እሰጣለሁ፣ ደም፣ እሳት፣ የጢስ ጭጋግ ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃ ወደ ደም ይለወጣሉ። የጌታ ስም የሚጠራ ሁሉ ይድናል። ይህ በመጨረሻው ዘመን በስጋ ለባሽ ሁሉ ላይ እግዚአብሔር እንደተናገረው በነቢዩ ዩኤል እነሆ ይሄ ትንቢት ተፈጽመዋል እንጂ የሰከሩ ሰዎች አይደሉም። እነሆ እንደምትሰሙት ሃሌሉያ፣ እግዚአብሔር የናዝሬቱ ኢየሱስ ክርስቶስን እነሆም ደግሞ ከሙታን አስነሳው፣ እነሆ ህይወትን ሰጠው። እናንተ አሳልፋችሁ የሰጣችሁት ቆርጦ ሳለ ጲላጦስ ሊፈታው ፈልጎ እያለ እናንተ ግን አሳልፋችሁ የሰጣችሁ ነፍሰ ገዳዩ ይፈታልን፣ ነገር ግን እነሆ ይሄን አሳልፈ ስጥ ብላችሁ ባላችሁ ጊዜ እግዚአብሔር ግን ሃሌሉያ፣ እነሆ ብትሰቅሉትም እንኳን አሳልፋችሁ ብትሰጡም እንኳን ሃሌሉያ፣ እግዚአብሔር ግን የሞትን ጣራ አጥፍቶ አስነሳው ብሎ ሐዋርያ ጴጥሮስ ነው ሲሰብክላቸው እናያለን። የእስራኤል ሰዎች ሆይ ይላል ቁጥር 24 ላይ ቁጥር 22 ላይ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስን እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራት፣ በድንቆች፣ በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱም በእግዚአብሔር በተወሰነ አሳቡና በቀደሞ እውቀቱ ተሰጥቶ በአመፀኞች እጅ ተሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለም። ሃሌሉያ! ሞት ይይዘው ዘንድ አልቻለምና ዳዊት ስለ እርሱ እንደዚህ ይላል፣ ጌታም ሁሉ ጊዜ በፊት ያየሁት እንዳልታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔ ሐሴት አደረገ። ደግሞ ስጋዬ በተስፋ ያድራል፣ ነፍሴም በሲኦል አትተዋትምና፣ ቅዱስን መበስበስ ያይዘን አትሰጠውም፣ የህይወትን መንገድ አስታወከኝ፣ ከፊት ጋር ደስታን ትሞላብኛለህ ብሎ ይሄን ዳዊት ተናገረ። ለምን ቅዱስን መበስበስ አትሰጠውም? ለምን መሲሁ ሙቶ አይቀርም፣ ሞትን ግን አሸንፎ ይነሳል፣ በትንሣኤ ደግሞ እኔ ተስፋ አለኝ፣ እነሆ እነሳለሁ ብሎ ዳዊት አስቀድሞ ትንቢት ተናገረ ብሎ ሐዋርያ ጴጥሮስ ይሄን አያይዞ ይናገራል። የእግዚአብሔር ስም የተባረከ ይሁን። የሚናገረው ምንድን ነው? በመጨረሻው ዘመን በስጋ ለባሽ ላይ ምንን አፈሳለሁ? መንፈስ ቅዱስን፣ መንፈሴን አፈሳለሁ። ሃሌሉያ! የሚያምኑት ወገኖች የእግዚአብሔር መንፈስ ይቀበላሉ። የሚያምኑት የእግዚአብሔር መንፈስ ይወርድባቸዋል። በመጀመሪያው ይሄ ሪቫይቫል ወገኖች ኢየሩሳሌምን ሞላ። በመጀመሪያው ይሄ ሪቫይቫል ኢየሩሳሌምና ይሁዳን ሰማርያን ሁሉ በወንጌል ገለበጡት። የእግዚአብሔር ስም የተባረከ። በዛን ዘመን የነበረው የጨለማው ኃይል ይገዳደራቸው የነበረ የሮም መንግስት፣ እነሆ አሰራሩ በጀርባ የሚሰራ በሄሮድስ መንፈስ እግዚአብሔር ገለበጠው፣ ሄሮድስም አነሳው። ስለዚህ ሐዋርያቶች በድንቅ በተአምራት የትንሣኤውን ኃይል ወንጌል እየሰበኩ እነሆ በአደባባይ ወንጌል ይሰበክ ነበረ። የእግዚአብሔር ስም የተባረከ ይሁን። ከዚህ የተነሳ ከአደባባይ አገልግሎታቸው የተነሳ የጴጥሮስ ጥላ እንኳን ሳይቀር ይፈውስ ነበር ይላል። ሙታንን ያስነሳል፣ ሽባውን ይተረትራል። በድምፅ እግዚአብሔር በተአምራት እግዚአብሔር የኢየሱስ ክርስቶስ ስም አገነ ነው። ሃሌሉያ! ስለዚህ ነው እኛ ሕያው ምስክሮች ነን፣ መንፈስ ቅዱስን ምስክር ነው ብለው ተናገሩ ይላል። ስለዚህ በዚህ መጨረሻ ዘመን በእኔና በአንተ ላይ በአንቺ ላይ የእግዚአብሔር መንፈስ ባላችሁበት ከተማ ባላችሁበት ምድር ላይ የእግዚአብሔር መንፈስ በኃይል የሚሰራበት ሰዓት አሁን ነው። አሁን ነው። አሁን ነው። ነገ አይደለም። አሁን ይሰራል። ጌታ በእኔ በአንተ ላይ እግዚአብሔር ሪቫይቫል ያስነሳል። በአንቺ ላይ እግዚአብሔር ሪቫይቫል ያስነሳል። እግዚአብሔር ቃሉን ይሞላናል። እግዚአብሔር ከቃሉ በኋላ እግዚአብሔር መንፈስ ቅዱስ በእኛ ላይ ይመጣል። ሃሌሉያ! ዳዊት ሲናገር እንደዚህ ብሎ ይናገራል። በመዝሙረ ዳዊት ምዕራፍ 23 ቁጥር 5 ላይ እነሆ በፊቴ ገበታን አዘጋጀ፣ በጠላቶቼ እግዚአብሔር መንፈስ ቅዱስ በእኛ ላይ ይመጣል። ሃሌሉያ! ዳዊት ሲናገር እንደዚህ ብሎ ይናገራል። በመዝሙረ ዳዊት ምዕራፍ 23 ቁጥር 5 ላይ እነሆ በፊቴ ገበታን አዘጋጀ፣ በጠላቶቼ ፊት ለፊት
ፊት ራሴን በደስታ ዘይት ቀባ። አስቀድሞ ከበላ በኋላ ቅባት እንደሚመጣ ተናገረ። ይሄኛም ደግሞ የእግዚአብሔርን ቃል ከበላን በኋላ ወገነቼ ወይ የእግዚአብሔር ቅባት በእኔና በእናንተ ላይ ይመጣል። ታላቅ እሳትና ታላቅ ሪቫይቫል፣ ታላቅ ተሐድሶ በእኛ ህይወት፣ በመንፈሳችን፣ በነፍሳችን ክፍል፣ በስጋችን ክፍል፣ በቤታችንና በመንደራችን፣ በሰፈራችንና በከተማችን፣ በሀገራችንና በአህጉራችን፣ በዓለም ዙሪያ የእግዚአብሔር እሳት በክብር ይመጣል። ሃሌሉያ! ይሄ የመጨረሻው ዘመን ነው ወገኖቼ ወይ። የመጀመሪያው ዝናብ ይሄ ከሆነ የመጨረሻው ዝናብ ይሄ ካፊያ ከሆነ እነሆ የመጨረሻው ዝናብማ እንዴት አይል። መጽሐፍ ቅዱስ ሲናገር በዘካርያስ መጽሐፍ ምዕራፍ 10 ላይ ሲናገር እነሆ በመጨረሻው ዘመን እግዚአብሔር ዝናብን ያደርጋል መብረቅን ያደርጋል ይላል። ስለዚህ እግዚአብሔር የስጋ ለባሽ ሁሉ አምላክ ነው። ስለዚህ ዛሬም በእኔና በእናንተ ለእግዚአብሔር ይሄ መንፈስ ያመጣል። ሃሌሉያ! ብዙዎችን አይናቸውን ይከፍታል፣ ብዙዎችን ስራት ይፈታል፣ ብዙዎችን ቀንበር ይሰብራል፣ የብዙዎችን አይን ያበራል። ጌታ መንፈስ ቃሉን ያበራልናል። እነሆ በተአምራት በድንቅ በቃሉ እግዚአብሔር ያጸና፣ ብዙዎችን ይፈውሳል፣ ያጽናናል፣ ፊታችን ያበራል። በሞገስ እግዚአብሔር ይባርከናል። ክብር ሁሉ ለጌታ ኢየሱስ ይሁን። የእግዚአብሔር ስም የተባረከ ይሁን፣ አሜን። ስለዚህ ነው አንድ ታሪክ እናገራለሁ። የእግዚአብሔር ስም የተባረከ ይሁን። እነሆ አስቀድሞ የእግዚአብሔር መንፈስ በስጋ ለባሽ ሁሉ ላይ ወገኖቼ ወይ ዛሬ በእኔና በእናንተ ላይ እንደወረደ በሚያምኑት ላይ በማያምኑትም የሚወርድበት ጊዜ አለ ብያለሁ። ለምን? መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። ይሄ ከቶፒኩ ውጭ ሊሆን ይችላል፣ ነገር ግን በቅንነት አዳምጡኝ። የጌታ ስም የተባረከ ይሁን። ሰዎችን ሊያድን የሚችል እግዚአብሔር ነው። የሰው ማዳን እግዚአብሔር ይፈልጋል። ወገኖቼ ወይ እግዚአብሔር ብዙ ሰዎች አሉት በአሕዛብ መካከል። እግዚአብሔር በጨለማ ውስጥ ላሉት እግዚአብሔር ብርሃን ይሆናል። ዛሬ ስራት ውስጥ ያሉ እነሆ በስራት ውስጥ ያሉ በጨለማ ውስጥ ያሉ ሙስሊም ወንድሞቻችን እህቶቻችን ጌታ እንኳ በራእይና በህልም የተገናኛቸው ነው። ዛሬ ብዙዎች ወደ እግዚአብሔር መንግስት እየመጡ ነው። በመካከለኛው ምስራቅ ብዙ ምስክርነት እንሰማለን። የጌታ ስም የተባረከ ይሁን። በምድራችን በኢትዮጵያም ደግሞ ብዙ ታላላቅ ታምራቶች ከአሁን በፊት ተደርገዋል። ታላቅ ሪቫይቫልም ተደርገዋል። በሰቆጣ አንድ ጊዜ ለወንጌል አገልግሎት በሚሄድበት ጊዜ አንድ የሰቆጣ ሰው መሐመድ የሚባል ሰው ነው እና በዛ አልፎ ሲሄድ የመጽሐፍ ቅዱስ ማለት የመጽሐፍ ቅዱስ ገጽ ተቆርጦ ወይም ደግሞ ተበጥሶ ወይም ደግሞ ተቀዶ አግኝቷል መንገድ ላይ። ስለዚህ ያን መጽሐፍ ገና ቃሉን ሲያነበው መንፈስ ቅዱስ ወረደበት የሚል ታሪክ አግኝተናል። እንደገና ደግሞ በመካነ ኢየሱስ ቤተክርስቲያን ውስጥ ይሄ በታሪክ ተቀምጧል የሚል ወንድሞች ተናገሩ። እዛ ምድር ላይ ያሉት ወገኖች ነገሩኝ እና ይሄ መሐመድ መጽሐፍ ቅዱስን እያነበበ ያችን ብጣሽ ወረቀት እያነበበ ሲያነብ መንፈስ ቅዱስ ወረደበት። ከዛ በኋላ ለጓደኞቹ ነገራቸው፣ መንፈስ ቅዱስ ተሞልተዋል። እሱ ለጓደኞቹ ሲነግራቸው እነሱም ቃሉን ሲሰሙ መንፈስ ቅዱስ ተሞሉ። ከዛ ታላቅ ሪቫይቫል በሰቆጣ ላይ ሆነ። ይሄ በጣም ረዥም ዓመታት የቆየን በኢትዮጵያ ሂስትሪ እና ይሄም ደግሞ ብዙዎች ወደ ጌታ መንግስት መጡ። ሙስሊሞች መጡ ወደ ጌታ፣ ከዛም ኦርቶዶክሶች ወደ ጌታ መንግስት መጡ። ከዛ በኋላ መሐመድ ወደ ጌታ ከመሰብሰቡ በፊት ይሄን አደራ ሰጥቷቸው ሄደ። መጨረሻ ግን የማያምኑ ሰዎች መጥተው ያንን ሰፈር ወይም እነዛን ወገኖቻችን ገደሏቸው። ከዛ የተነሳ እነው ቅሬታዎች አሉ ዛሬ ልጆቻቸው እና አዲሶች በሚል ሰፈር በዛ ቦታ ይኖራሉ። እነዚህ ቅሬታዎቻቸው የነሱ ልጆቻቸው ልጆቻቸው ልጆች። ስለዚህ በዛ ትልቅ ሪቫይቫል ተነስቶ እንደነበረና መጽሐፍ ይናገር ታሪክ ይናገራል። ከዛም ደግሞ ወገኖቼ ያንን እሳት እንዳጠፉት እሰማለሁ እና በአዲግራት ላይም ደግሞ በነ ደቂቅ እስጢፋኖስ ደግሞ ታላቅ ሪቫይቫል እንደተነሳና ሂደው ደግሞ እንደተገደሉ በደብረ ብርሃን ታሪክም ይናገራል እና እውነተኛ ታሪክ ነው እና ታላቅ ሪቫይቫል በትግራይ ምድር ላይ እግዚአብሔር በአዲግራት እግዚአብሔር ትልቅ ሪቫይቫል አስነስቶ ነበረ። አሁንም በደቡብ ኢትዮጵያም አለ። አሁንም በመሀል ሀገር አለ። እግዚአብሔር እኮ አልተኛም። እግዚአብሔር እኮ አልደከመውም። እግዚአብሔር ወገኖች የኔና እናንተን ግን ንቃት ይፈልጋል። የኔና እናንተን ህይወት ይፈልጋል። የኔና እናንተ ፕሪፔርድ ላይፍ ይፈልጋል። የተዘጋጀ ህይወት ይፈልጋል። እግዚአብሔር ዛሬም እኮ ዝግጁ ነው። ዛሬም በአንቺ ላይ በአንተ ላይ እነሆ በአሜሪካ በካናዳ ላለው ወንድሜ፣ በአውስትራሊያ በኒውዚላንድ በአረብ ምድር ላለችው እህቴ፣ እነሆ በኢትዮጵያ ላላችሁ እህቶቼና ወንድሞቼ፣ እንደገናም ደግሞ በአውስትራሊያ በተለያየ ኒውዚላንድ በተለያየ ሀገራትና አህጉራት ላላችሁ ወንድሞቼ እህቶቼ፣ ይህም መልእክት የምታዳምጡኝ ዛሬ የጌታ መንፈስ በእናንተ ላይ ይመጣል። የጌታ ስም የተባረከ ታሪክ ሆኖ አያልፍም። ሃሌሉያ! ይህ ብቻ አይደለም ወገኖቼ ወይ፣ በዓለም ዙሪያ ትልልቅ ስራዎች እነው ተካሂደዋል። ታላላቅ ስራዎች ተካሂደዋል። በአሜሪካን ሀገር፣ በአውሮፓ ምድር ላይ፣ በላቲን አሜሪካ፣ በኢንዶኔዥያ ሪቫይቫል፣ በቻይና ምድር ላይ ታላቅ እሳት አለ። ዛሬም ጌታ እነው በስራ ላይ ነው። መንፈስ ቅዱስ በስራ ላይ ነው። እግዚአብሔር ዛሬም ይቀባሻል፣ ይቀባሃል። የጌታ ስም የተባረከ ይሁን። ስንቀባ ወገኖቼ በእሳት እንጀምራለን፣ በእሳት ደግሞ እንጨርሳለን። አንደበታችን እሳት ያወጣል፣ አጋንንቶችን ይበላል፣ መናፍስቶችን በሽታ መርገምን ይበላል። እግሮቻችን በምንረግጥበት ምድር ሁሉ ላይ ፈውስና ለውጥ
ይሆናል። ክብር ለጌታ ይሁን። ኢኮኖሚ ይፈወሳል፣ ለውጥ ይሆናል፣ ሰዎች ይድናሉ። የጨለማ ስራ ይፈርሳል፣ የአጋንንት ምክር ይፈርሳል፣ የጠላት ምሽጎች ይፈርሳሉ። አገራት ባለስልጣኖችን የያዘ መናፍስቶቹን ለቀው ይሄዳሉ። ዛሬም በኢትዮጵያ በኤርትራ የምመኘው ይሄ ነው። ይሄ እሳት ወርዶ ምድራችን ላይ ጨለማው እንዲያነሳ እግዚአብሔር ቋንቋችን ያደባለቀው መንፈስ እንዲመታ፣ ዘንዶው እንዲመታ፣ እነ እባቡና ጊንጡ እንዲረግጥ የእግዚአብሔር እሳት በልጆቹ ላይ በወጣቱ ላይ የእግዚአብሔር ክብር እንዲመጣ ዛሬም የጌታ መንፈስ ጥማት ነው። ዛሬም በእኔና በእናንተ ላይ ዛሬም ይሄ ክብር ይመጣል። ሃሌሉያ ኖ የእግዚአብሔር ሪቫይቫል የእግዚአብሔር ሞገስ የእግዚአብሔር ክብር በአንቺ ላይ በአንተ ላይ መጥቷል። አሜን። የጌታ ስም የተባረከ ይሁን። እስቲ ጸልያለን። መንፈስ ቅዱስ ሆይ ዌልካም። ጌታ ሆይ ዛሬም በኢየሱስ ስም ያንተ ክብር በእህቶች ላይ በወንድሞች ላይ በእኔ ላይ ይምጣ። በጌታ በኢየሱስ ስም የታሰሩ ይፈቱ፣ የወደቁ ይነሱ፣ የታመሙ ይፈወሱ፣ ያዘኑ ይጻኑ። በጌታ በኢየሱስ የብዙዎችን አይን አብራ። በኢየሱስ መንፈስ ይምጣ። እግዚአብሔር በእህቶች ላይ የእግዚአብሔር ክብር ይውደቅ። የእግዚአብሔር ዝናብ ይዝነብ። በኢየሱስ በየገዳሙ በየገጠሩ በሰሜን በደቡብ በምስራቅ በምዕራብ ሀገራችን በኢትዮጵያ በኤርትራ ምድር ላይ ታላቅ ሪቫይቫል ታላቅ ነውጥ ታላቅ የመንፈስ ቅዱስ እንቅስቃሴ እነሆ በዚህ ሰዓት በጉባኤው ላይ እነሆ በትንንሽ ጉባኤዎች ላይ እነሆ አንድ ሁለት ሁለቱ በሚጸልዩ እህቶቼ ወንድሞቼ ላይ መንፈስ እንዲመጣ በጌታ በኢየሱስ ምን ያዛለሁ። ቃሉን ገና ሲያነቡ መንፈስ ይውረድባቸው። ጂሰስ ነይም። ሌላ ታሪክ ነግራቸዋል። እውነተኛ ታሪክ ነው። ሁለተኛ ዓለም ጦርነት ከመጀመሩ በፊት ወገኖቼ፣ ከወራቱ በፊት መንፈስ ቅዱስ እነሆ ኤሮፕ ውስጥ ላሉ ሰዎች ሁሉ ገና መጽሐፍ ቅዱስ ሲያነቡ ሰዎች ሁሉ መንፈስ ቅዱስ ይወርድባቸው ነበር። ይገርማል። መጽሐፍ ቅዱስ እያነበቡ መንፈስ ቅዱስ ይወርድባቸው። እሱ ግን አይቶ ነበረ። 50 ሚሊዮን ሰዎች እንደሚጠፉ አውቋል። ግን ከዛ ጥፋት ሊያድናቸው የጌታ መንፈስ መጥቶ ነበር። እነሱ ግን አልፈልጉም። ዛሬም በኢትዮጵያ ምድር ላይ ጥፋት ሳይሆን በኢትዮጵያ በኤርትራ ምድር ጥፋት ሳይሆን እነሆ በአፍሪካ ላይ ጥፋት ሳይመጣ ይሄ አለመጨረሻ እነሆ ሳይደርስ በእኔና በእናንተ ላይ ይሄ መንፈስ መምጣት ይፈልጋል። ግን ቦታ ይፈልጋል። እኔ ከጎንደር ከተማ አድጌ ከዛ ከአባቴ ጋር አባቴ ወደ ትግል ሲገባ እኔ ወደ ግብርናው ገባሁ እና በታች አርማጭሆ በረሃ ውስጥ ቀፎ አረባ ነበር ገበሬ ነበርኩኝ። ብዙ እህሎች ነበሩኝ። በአንዴ በሁለት ዓመት ውስጥ ባለጠጋ ነበር የሆንኩ ወጣት ነኝ። ግን የሚገርም ጭንቅላት ሰጠኝ እግዚአብሔር እና 10 ቀፎዎች ነበሩ እና ሰቅላቸዋል። ራሴ ነው የምጎረጉራቸው፣ ማለት እኔ ነኝ የምቆርጣቸው፣ እኔ ነኝ ደግሞ የምሰቅላቸው፣ እኔ ነኝ የምሰራቸው። ኤቭሪቲንግ ይመጣሉ፣ በእኔ ላይ ይወርዱብኛል። ግን ምንም አይመስለኝም እና ማሯን ስለማገኝ እና ብዙ ጊዜ ማር ለማግኘት እገባለሁ እና የማለብሰው ደግሞ ልብስ አለ። ማለት ልብስ አይደለም ሳር ነው። ሳር ጎጆ አዘጋጅላቸዋለሁ ዝናብ ሲመጣ ከዛ እንዲጠበቁ እንዳይበሰብስ ወይም እነሱ እንዳይሄዱብኝ። አውራው ካልተመቸው ጭፍራውን ይዞ ይሄዳል። ስለዚህ እንዳይሄዱ ያንን በደንብ አድርጌ ይሰራለሁ። አንዳንድ ጊዜ ግን ማር ብቻ አይደለም ማገኘው። ስከፍት ስላልተስማማው ከወጡ በኋላ አውራው ከነ ጭፍራው ዘንዶ ይገባል፣ እባብ ይገባል። እንዲሁ የእግዚአብሔር መንፈስ የተመቸ ቦታ ይፈልጋል። የተመቸ ልብ ይፈልጋል። ቅን ልብ፣ ንጹህ ልብ ይፈልጋል። እና ምን አይነት እግዚአብሔር ልብ ይስጠን ወገኖቼ ሆይ። እስከ መቼ አንተውም የስጋን ነገር? እስከ መቼ ጥላቻ አንተውም? እስከ መቼ ዘረኝነትን አንተውም? እስከ መቼ ድረስ በእልከኝነት በእትቢት እንሄዳለን? እስከ መቼ ድረስ እግዚአብሔር መንፈስ ይመቸ? እስከ መቼ ድረስ ይታገሰናል? የቀደሙትን አባቶች ቸላሉ ቸላልኳቸው ይላል። ብዙ ጊዜ ቃሌን ስላላመኑ ታምራቴን ስላላመኑ እኔም ቸላልኳቸው ብሎ እግዚአብሔር አዲስ ኪዳን በእኔና በእናንተ ላይ ጀመረ። ዛሬም ለምንድን ነው ቸል እንዲህ ለን የምናደርገው? መንፈስ ቅዱስ በስራ ላይ ነው። ዛሬም በእኔና በአንቺ ላይ በአንተ ላይ ይሰራል እግዚአብሔር። እናንተ አቤክሲያናት መሪዎች አይናችሁን ይክፈት እግዚአብሔር። ለመንጋው ተጠንቀቁ፣ ለሪቫይቫል ተዘጋጁ። ዩ ሃቭ ቱ ቢ ሬዲ ቢኮዝ ዘ ስፒሪት ኦፍ ጋድ ኢዝ አላይቭ ኢዝ አቬለብል ነው። ኤኒታይም መንፈስ ቅዱስ ይመጣል። እንደ ህፃን ልባችን የዋና ቀን ሆነን ለመንፈስ ቅዱስ ልንጋብዝ ጉባኤያችንን። ከዛ የተነሳ ጉባኤያችን ይሄን በረከት እንዲዞ እንዲመጣ እግዚአብሔር ይፈልጋል። ታናናሽ ሲነሱ አትምቷቸው፣ ወጣቶች ሲነሱ አትምቷቸው። መንፈስ ቅዱስ እናንተን ቢካላችሁ በልጆች ይመጣል፣ በወጣቶች ይመጣል። መጽሐፍ ቅዱስ እንደዛ ብሎ ይናገራል። ወበዞቻችሁ ራእይ ያያሉ ይላል። ወጣቶች መንፈስ ቅዱስ ራእይ ይሰጣቸዋል። አባቶች ደግሞ ህልምን ያለማሉ፣ ትንቢት ይናገራሉ። ሴትና ወንዶች ባሪያዎች ትንቢት አትከልክሉ። መንፈስ ቅዱስ ነው ይሄ፣ ጅማሬው ነው ወንድሞቼ እናቶቼ። ታዲያ እግዚአብሔር እንዴት ብሎ ይስራል? እግዚአብሔር እንዴት ብሎ ዓለምን ይድረስ በእኔና በእናንተ? እንደ ሃይማኖተኛ ቁጭ ብለን ዘመናችን ጨርስ። እግዚአብሔር ከዚህ ህይወት ያውጣል። ዛሬ በኢየሱስ ክርስቶስ ስም ነፃነት አውጃለሁ በእናንተ ላይ በኢየሱስ ክርስቶስ ስምና ስልጣን።
የመንፈስ ቅዱስ ኩልበት የመንፈስ ቅዱስ ኃይል ያገኛችሁ። መንፈስ ቅዱስ ሆይ እነዚህን አባቶቼ እናቶቼ እህቶቼ ወንድሞቼ በመንፈስ ቅዱስና በእሳት ይጣመቁ። መንሹባንት እንበጂ ነው። በኢየሱስም አውድማውን ፈጽመህ አጥራ። የእግዚአብሔር ልጅ ኢየሱስ በመንፈስ ቅዱስ ሙላ። የጌታ መንፈስ ሆይ እናመሰግናለን። Welcome Holy Spirit. We love you Lord. Worship. We worship you Lord. Thank you for this. ወደ ሀገራችን እንኳን ደህና መጣ። ወደ ኢትዮጵያና ወደ ኤርትራና ወደ አውስትራሊያ ወደ ካናዳ ወደ አሜሪካ ወደ ዩሮፕ ስካንዲናቪያ ካንትሪ መንፈስ ቅዱስ welcome. Welcome ወደ ዓለም ሁሉ። እግዚአብሔር ይጨለመባቸው ብዙዎች በመውጣው ውስጥ ያሉ ህይወት ያገኙ ዘንድ በኢየሱስም ጸልይ። አባ ስለሰማን ተባረክ።